የህግ ጉዳይ ለፍትህና ለህግ የበላይነት መረጋገጥ ንቁ የህብረተሰብ ተሳትፎ ወሳኝ ነው። በሀገሪቱ ህጎች፣ አዋጆች፣ መመሪያና ደንቦች አሰራርና ፈጻጸም ዙሪያ ያተኩራል። የህግ ጉዳይ ሰላም ጤና ይስጥልን የዝግጅታችን ተከታታዮች። ባለፈው ሳምንት የህግ ጉዳይ መሰናዷችን በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ዳኛ ወይዘሮ ኢትዮጵያ ንጋቱ ጋር የወንጀል ክስ የፍርድ ሂደት ክፍል 1 ይዘንላችሁ ከቀረብን በኋላ ክፍል 2ን በዛሬው መሰናዷችን ይዘንላችሁ እንደምንቀርብ ቃል ገብተንላችሁ ነበር። በገባነው ቃል መሰረትም የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ዳኛ ወይዘሮ ኢትዮጵያ ንጋቱ ጋር ያደረግነውን ቆይታ ነው ይዘንላችሁ የምንቀርበው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ዩ ባክብሮት የጋበዝኳችሁ የፕሮግራሙ አዘጋጅ ጌታቸው ስንታየው ነኝ። አብረን ቆይ እንግዲህ አድማጮቻችን፣ ለፕሮግራማችን መነሻ ይሆን ዘንድ ከባለፈው መሰናዷችን ቀንጨብ አድርገን ከተወያየነው እናስደምጣችሁ። ክስ አጀማመር ምን ይመስላል የሚል ነው። ክስ ማለት ምን ማለት ነው ወይም ደግሞ ወንጀል ማለት ምን ማለት ነው የሚለውን ደግሞ ከማብራራታችን በፊት እናያለን። ወንጀል ማለት ምን ማለት ነው ለሚለው፣ ወንጀል ማለት አንዱ በሌላው ያልተገባ የህይወት፣ የአካል ነጻነት፣ የሞራልና የንብረት ደህንነቱ ላይ ጉዳት ሲያደርስ ወይንም በህግ የተከለከለን ነገር ማድረግ ወይም በህግ የታዘዘን ነገር አለማድረግ። በሌላ አገላለጽ ደግሞ ከወንጀል ህጉ አንቀጽ 23 ንዑስ ቁጥር 1 ላይ በግልጽ እንደተመለከተው ህገ ወጥነቱና አስቀጭነቱ በህግ የተደነገገ ድርጊትን አንድ ግለሰብ ሲፈጽም ወንጀል ልንለው እንችላለን። ክስ እንዴት ይጀምራል? ክስን ማን ነው የሚጀምረው የሚለውን ስንመለከት ደግሞ ተጎዳው በደል ደረሰብኝ ያለ አካል ጉዳቱ ሲደርስበት ከሌ የተባለው ግለሰብ ወይም ከሌ የተባለው ንብረቴ ላይ ጉዳት አድርሶብኛል፣ አካሌ ላይ ጉዳት አድርሶብኛል፣ ስለዚህ ምርመራው ይጣራልኝ ብሎ ለሚመለከተው የፖሊስ አካል ወይም ደግሞ የፖሊስ ጽህፈት ቤት አቤቱታ ያቀርባል። ፖሊስም አመልካቹ ካቀረበለት ከዛ አቤቱታ ተነስቶ የሰነድ ማስረጃዎችን የሰው ማስረጃዎችን ሊሰበስብ ይችላል። ለምሳሌ ደብድቦታል ወይም ደግሞ ወልቋል፣ አካሉ ጎሏል የሚባል ከሆነ የህክምና ማስረጃ፣ የሰው ምስክሮችን፣ ድርጊቱ እንዴት ተፈጸመ፣ ሰዓቱ፣ ዓመተ ምሕረቱ፣ ወንጀሉ የተፈጸመበትን ሁሉ ምርመራውን ሰፋ አድርጎ ያጣራል ማለት ነው። ፖሊስ ይሄን የምርመራ መዝገብ ካጣራ በኋላ ወደ ኢትልካዋል ማለት ነው፣ ወደ አቃቤ ህግ ማለት ነው። ያው ፖሊስ ስንል ወንጀል ሲፈጸም ምርመራውን የሚያጣራ አካል ማለት ነው። ወደ አቃቤ ህግ ከላከው በኋላ አቃቤ ህግ ከፖሊስ የተረከበውን የምርመራ መዝገብ ይመረምራል ማለት ነው። መርምሮ አንድም የተሟላ ማስረጃ የሌለው ከሆነ ያን ተከሳሽ ክስ ቢያቀርብበትም የሚያስረዳ ማስረጃ፣ በቂ ማስረጃ የሌለው ከሆነ ዘግቶ ሊመልሰው ይችላል። የሚሟላ ነጥብ ካለም ደግሞ እንደገና እንዲያሟላው ወይም ደግሞ ይሄ ጉድለት ስላለበት ከማስረጃ ሰባሰባችሁ እነዚህ ነገሮች ተሟልተው ይቅረቡ ብሎ ለፖሊስ ሊመልሰው ይችላል። ከዛ ውጭ ደግሞ ማስረጃው የተሟላ ሆኖ ክስ ለመመስረትም ሆነ ተከሳሹን ከከሳሽ የፈጸመውን ድርጊት የሚያስረዳለት ሆኖ ካገኘው ክስ መስርቶ ለሚመለከተው አካል ወይም ደግሞ ለሚመለከተው ፍርድ ቤት ያቀርባል ማለት ነው። እንዲህ ከሆነ ፍርድ ቤቱ የቀረበለትን መዝገብ ወይም ደግሞ ከአቃቤ ህግ የቀረበለትን ክስ ምን ያደርገዋል ወደሚለው ስንሄድ፣ ያው ፍርድ ቤት ማስረጃ እንደ ፖሊስ ቀድሞ አይመረምርም፣ ክስ አይመሰርትም። ፍርድ ቤት ስራ የሚሆነው ክስ ተመስርቶ ከቀረበለት በኋላ ከዛ ክስ ተነስቶ ነው ስራውን ሊሰራ የሚችለው። ይህ ከሆነ ለተከሳሹ ይልካል ማለት ነው። ተከሳሹ እንዲ የሚል ክስ ስለቀረበብህ ቀርቦ እንዲከራከር ወይም ቀርበህ እንድትከራከር የሚል መጥሪያ አድርጎ እስከ ማስረጃ ዝርዝሩ የአቃቢ ህግን ክስ ከፍርድ ቤቱ መጥሪያ ጋር አድርጎ በፖሊስ አማካኝነት ነው የሚደርሰው፣ ወደ ተከሳሹ ይልካል ማለት ነው። ተከሳሹ አንድም በውጭ ነው የሚከራከር ሊሆን ይችላል፣ ቤቱ ላይ ሆኖ ማለት ነው። በሌላ በኩል ደግሞ ምናልባት ዋስትና ከልካይ ሆኖ በማረሚያ ቤት ሆኖ ክሱን ወይም ደግሞ ክርክሩን የሚቀጥል ሊሆን ይችላል። ማረሚያ ቤት ካለ ማረሚያ ቤቱ እንዲያቀርበው፣ በውጭ በቤቱ ካለ ደግሞ ተከሳሹ በራሱ እንዲቀርብ በፖሊስ አማካኝነት መጥሪያ ይላክለታል ማለት ነው።
አቃቤ ህግ በክሱ ላይ የዘረዘራቸው የሰው ምስክሮች ይኖራሉ። እነዛ ምስክሮች ቀርበው የምስክርነት ቃላቸውን እንዲሰጡ መጥሪያ ይጻፋል ማለት ነው። የሰነድ ማስረጃም ተያይዞ ሊሆን ይችላል። ያኛው አብሮ በኋላ የሚመረመር ነው የሚሆነው። ምስክሮቹ መጥሪያ ይጻፋል። ምስክሮቹ ፍርድ ቤት ቀርበው ስለ ትክክለኛ ቃላቸው የእውነት እንዲመሰክሩ፣ ሐሰት እንዳይመሰክሩ ቃለ መሐላ ፈጽሙ ማንነታቸው ከከሳሽ አቃቤ ህግ ክስ ላይ የተዘረዘሩት ምስክሮች ናቸው ወይ በእውነትም የቀረቡ የሚለው ፍርድ ቤቱ ማንነታቸውን ካረጋገጠ በኋላ እውነት እንዲመሰክሩ ቃለ መሐላ ይፈጽማሉ። ቃለ መሐላ ከፈጸሙ በኋላ የምስክርነት ቃላቸውን ይሰጣሉ ማለት ነው። የአቃቤ ህግ ምስክር ከተሰማ በኋላ ሙሉ ምስክርነት ቃላቸው ተመዝግቦ ከዛ በኋላ ለምርመራ ነው የሚቀጠረው። ብይን አንድ ጊዜ መቃወሚያ ያለው ከሆነ በመቃወሚያው ላይ ብይን ተሰጥቷል። ሁለተኛ ደግሞ የአቃቤ ህግ ምስክር ከተሰማ በኋላ ምርመራ ነው የሚቀጠረው። አቃቤ ህግ ያቀረበው ክስ አለ፣ የሰነድ ማስረጃ ማብሮ አያይዞ ሊያቀርብ ይችላል። ለምሳሌ ግድያ ከሆነ ከሌ ነው የገደለው የሚል የህክምና ማስረጃ ባይቀርብም ሟቹ ሆስፒታል ገብቶ ተመርምሮ ከሆነ በጥይት እንደዚህ ተመትቷል፣ በጩቤ ተመታ ነው ለሞቱ ምክንያት የሆነው በእንደዚህ አይነት መሳሪያ በመመታቱ ነው ብለው የጉዳቱን መጠን የሚገልጽ የህክምና ማስረጃ ሊቀርብ ይችላል። እና የሰነድ ማስረጃው አቃቤ ህግ በዝርዝር ድንጋጌውን ጠቅሶ ያቀረበው ክስ አለ። የቀረቡት የሰው ምስክሮች ከአንድ ላይ ሁሉም ይመረመራሉ ማለት ነው። ወደዛ ደግሞ ስራዳችን ስናመራ ክፍል ሁለት የወንጀል ክስ የፍርድ ሂደት የሚቀጥለው ከሳሽ አቃቤ ህግ ምስክር አሰምቷል፣ ተከሳሽ የመከላከያ ምስክር አቅርብ ተብሎ የመከላከያ ማስረጃ ያሰማል የሚሉት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ዳኛ ወይዘሮ ኢትዮጵያ ንጋቱ፣ ፍርድ ቤቱ ለትክክለኛ ፍትህ ሲል ደግሞ በራሱ ጊዜ የማጣሪያ ምስክር ሊያቀርብ ይችላል ይሉናል። ከሳሽ አቃቤ ህግ ምስክር አቅርቦ አሰምቷል፣ ተከሳሽም የመከላከያ ምስክር አቅርብ ተብሎ ተከላከል ተብሎ መከላከያ ማስረጃዎቹን አቅርቦ አሰምቷል፣ ፍርድ ቤቱ ለትክክለኛ ፍትህ ሲል ደግሞ በራሱ ጊዜ ደግሞ የሚያቀርበው ማስረጃ ሊኖር ይችላል። የማጣሪያ ምስክር፣ የሰው ምስክር ሊሆን ይችላል። የሰነድ ማስረጃ፣ ምናልባትም ይሄ ወንጀል ለመፈጸሙ የሚያጠራጥረው ትክክለኛ ፍትህ ለመስጠት የሚያምንበት ማስረጃ ይሄኛው ቢቀርብ ጉዳዩን በደንብ ያጠራልኛል፣ ትክክለኛ ፍትህ ሊያሰጥልኝ ይችላል ብሎ ካመነ እዛ ላይ መዝገቡ ላይ የሚያመላክቱትን ነገሮች የሰው ምስክር ሊጠራ ይችላል፣ የሰነድ ማስረጃ ሊያስቀርብ ይችላል። እነዚህ ይሄኛው ማስረጃ ያው የማጣሪያ ምስክር ደግሞ የማጣሪያ ማስረጃ ተብሎ ይገመጣል። እነዚህ ማስረጃዎች ከተሟሉ በኋላ ፍርድ ቤቱ የክርክሩን ሂደት ጨርሷል ማለት ነው። ምርመራ ነው አሁን የሚቀጥለው። በዚህ ሰዓት ያው ሲመረመር የመጨረሻ ፍርድ ለመስጠት ነው የሚሆነው። የአቃቢ ህግ ክስ አለ። የአቃቢ ህግ ያቀረበው የሰነድም ሆነ የሰው ምስክሮች የሰጡት የምስክርነት ቃል አለ። ተከሳሹ ያቀረባቸው የሰው ምስክሮች የሰነድ ማስረጃም ከሆነ አለ። እነዚህን ሁሉ አጣምሮ ፍርድ ቤቱ በራሱ ያቀረበው የማጣሪያ ምስክር ካለም እሱን በአንድ ላይ አድርጎ ይመረምራል ማለት ነው። ይህን መዝገብ ሲመረምር፣ እነዚህን ነገሮች አሟልቶ ሲመረምር ሁለት ነገሮች አሉ እዚህ ላይም አንድም ተከሳሽ ቀደም አቃቢ ህግ ያቀረበውን ክስ ባቀረበው ምስክር ተከሳሽ ወንጀሉን የፈጸመ ለመሆኑ የአቃቢ ህግ ምስክሮች አስረድተውበታልና ተከላከል ተብሎ ያቀረባቸው ምስክሮች እሱ ያመጣቸው ምስክሮች ከአቃቢ ህግ ምስክሮች የተሻለ ካስረዱ የተሻለ እኩል በኩል እንኳን ቢያስረዱ አቃቢ ህግ ከተከሳሽ በላይ ማስረዳት አለበት። የሚያጠራጥር የአቃቢ ህግ ምስክሮች የመሰከሩትን የምስክርነት ቃል ተከሳሽ ያቀረባቸው የመከላከያ ምስክሮች የሰጡት ቃል ያኛውን ምስክር የሚያጠራጥር ከሆነ ወይም ደግሞ የሚጠረሰው ወይም የሚያስተባብለው ከሆነ ተከሳሽ አሁንም እዚህ ላይ ነፃ የመውጣት እድሉ አለው ማለት ነው። መከላከያ ምስክር ስንል ተከሳሽ ለተከሰሰበት ወንጀልና አቃቤ ህግ ላቀረበበት ማስረጃ ያቀረበው የሰነድ ማስረጃ ተጨምሮበትም ሊሆን ይችላል። የሰው ምስክሮች ብቻ የሰጡት የምስክርነት ቃልም ሊሆን ይችላል። አቃቤ ህግ ያቀረበውን ክስና ማስረጃ የሚያስተባብል የሚከላከልለት ከሆነ በነፃ ይሰናበታል ማለት ነው። የወንጀል ስነስርዓት ህጉ 149 ንዑስ ቁጥር 2 ላይ ይህንን ነው የሚያወራ። ተከሳሽ ባቀረባቸው የመከላከያ ምስክሮች የአቃቢ ህግን ክስና ማስረጃ የሚያስተባብል ከሆነ በአንቀጽ 149 ንዑስ ቁጥር 2 ነፃ ሊሰናበት ይገባል ይላል። በተደረገው ምርመራ ጥፋተኛ ነው ወይም ደግሞ ጥፋተኛ አይደለም ሊባል ይችላል የሚሉት ክብርት ዳኛዋ፣ ጥፋተኛ ከተባለ ጥፋተኛ ሆኖ ያስገኘው ህግ ከፍርድ ውስጥ ይጻፍና ጥፋተኛ ነህ ተብሎ ይነገረዋል ይላሉ። ነገር ግን ተከሳሽ ባቀረባቸው የመከላከያ ምስክሮች የአቃቢ ህግን ክስና ማስረጃ ማስተባበል ካልቻለ ወይም ደግሞ ድርጊቱን ያልፈጸምኩ መሆኔን ያስረዱልኝ አለኝ፣ እኔ እዚህ ቦታ አልነበርኩም፣ ወንጀሉን አልፈጸምኩም፣ እነዚህ ምስክሮችም ይሄን ያስረዱልኛል ብሎ አቅርቦ በዛ ልክ ካላስረዱለት የአቃቢ ህግ ክስና ማስረጃን አላስተባበለም ማለት ነው። ይህ ከሆነ ደግሞ ጥፋተኛ ይባላል ማለት ነው። ይህም ያው 149 ንዑስ ቁጥር 1 ላይ ተከሳሽ የአቃቢ
ህግን ክስና ማስረጃ ማስተባበል ካልቻለ ጥፋተኛ ሆኖ በተገኘ ጊዜ ጥፋተኛ ሆኖ ያስገኘው ህግ በፍርዱ ላይ ውስጥ ይጻፍና ጥፋተኛ ነህ ተብሎ ይነገራል ማለት ነው። ጥፋተኛ ከተባለ በኋላ የተከሳሹ ጣፈንታ የቅጣት አስተያየት ወይም የቅጣት ማቅለያና ማክበጃ መቀበል ነው ይሉናል። የዚህ ተከሳሽ ጣፈንታው ምንድነው? ቅጣት አስተያየት ወይም ደግሞ የቅጣት ማቅለያና ማክበጃ የሚባሉ አሉ። እነሱን መቀበልና ነፃ የሚወጣበት ምናልባት በይግባይ ካልሆነ በስተቀር አንዴ በፍርድ ቤቱ ማስረጃዎችን ሰብስቦ ሰምቶ የመከላከያ ምስክሩን ሰምቶ የተከሳሽን የወንጀል መፈጸም ያረጋገጠበት ሁኔታ የደረሰበት ድምዳሜ ስለሆነ ጥፋተኛ ካለ በኋላ የቅጣት አስተያየት መቀበል ነው። የቅጣት አስተያየት ስንል ቅጣት ማክበጃ የሚባሉ አሉ፣ የቅጣት ማቅለያ የሚባሉ አሉ። የቅጣት ማክበጃ ምኖቹ ናቸው? የቅጣት ማቅለያስ ምንድን ናቸው የሚለውን ስንመለከት የአቃቤ ሕግ አስተያየት ከተሰማ በኋላ የተከሳሽን አስተያየት ፍርድ ቤቱ ይጠይቃል የሚሉት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ዳኛ ወይዘሮ ኢትዮጵያ ንጋቱ እንደገና አቃቤ ሕግ የሚለው ካለ በማለት ይቀጥላሉ። ቅጣት አስተያየት ስንቀበል ፍርድ ቤቱ ሲቀበል በመጀመሪያ አቃቤ ሕግ ነው የሚጀምረው። አቃቤ ሕግ ነው የሚጠይቀው ተከሳሹ ጥፋተኛ ተብሏል። ተከሳሹ ጥፋተኛ ከተባለ የቅጣት አስተያየት ካለ ካቀርብ ይባላል። ያው ህጉ ላይ የተቀመጡ ቅጣትን የሚያከብዱ ጠቅላላ ምክንያቶች ብሎ የወንጀል ህጋችን ያስቀመጣቸው ነገሮች አሉ። ከነሱ ተነስቶ አቃቤ ሕግ የቅጣት ማክበጃ ከሌለው አይ የቅጣት ማክበጃ የለውም እንደውም ተከሳሹ ከዚህ በፊት ወንጀል ፈጽሞ ስለማያውቅ ሪከርድም አልቀረበበትም ብሎ ሊያስመዘግብ ይችላል። ምናልባት ተከሳሹ ግን ደጋጋሚ ከሆነ አይ ተከሳሹ ወንጀሉን የፈጸመው ስልጣኑን ለምሳሌ ባለስልጣን ሆኖ ሊሆን ይችላል፣ የተጣለበትንም ኃላፊነት ያላግባብ በመገልገል ሊሆን ይችላል። ስለዚህ እንዲህ ከሆነ ወንጀል አፈጻጸሙ አለ በግልጽ የተቀመጠ ተከሳሽ የወንጀል ድርጊቱን የፈጸመው የተሰጠውን ስልጣን መሰረት በማድረግ የተጣለበትን ኃላፊነት ምክንያት በማድረግ ነው የፈጸመው። ስለዚህ እነዚህ ነገሮች በወንጀል ህጉ አንቀጽ 84 ላይ በግልጽ ተደንግገው ይገኛሉ። እነዚህ ነገሮች የፈጸመ ስለሆነ ቅጣቱ ከብዶ ሊወሰንብን ሊል ይችላል። ወይም ደግሞ ተከሳሽ ወንጀል የማድረግ ባህሪው ሁሌ ነው የሙያ ልምድ አርጎታል። ከዚህ በፊትም በዚህ ወንጀል ተከሶ ጥፋተኛ ተብሎ በዚህ መዝገብ ቁጥር በዚህ ፍርድ ቤት አስቀጥተ ነው ነበር። ስለዚህ የተከሳሹ ባህሪ የወንጀል ማድረግን እንደ ልማዱ ስለያየው ፍርድ ቤቱ ቅጣቱን አክብዶ ይወሰንልን። ሌላው ለምሳሌ በሌሊት የተፈጸመ ወንጀል ከሆነ ቅጣት ያከብዳል። የወንጀል አፈጻጸሙ ራሱ የጦር መሳሪያን መሰረት አድርጎ በጦር መሳሪያ የተፈጸመ ወንጀል ከሆነ በአጠቃላይ መልኩ የተከሳሽን አደገኛነት የሚያሳይ ከሆነ በወንጀል ህጋችን አንቀጽ 84 ላይ ተጠቀሱ አሉ። እነሱን በሚያሟላ መልኩ የወንጀል ድርጊቱን ፈጽሞ ከሆነ በእነዚህ ላይ ተከሳሹ አደገኛ ነው፣ ቅጣቱ ሊከብድ ይገባል። አሁን ለምሳሌ የእድሜው ሁኔታ በአዛውንቶች ላይ የተፈጸመ ወንጀል ከሆነ፣ የጤንነት ችግር ያለበት ሰው ላይ ወንጀል ተፈጽሞ ከሆነ፣ ልዩ ጥበቃ የሚያስፈልጋቸው እንደ ህጻናት አይነት አሉ፣ በእነዚህ ላይ ወንጀሉ ተፈጽሞ ከሆነ፣ እስር ቤት ላይ ለእስረኛ በእነዚህ አካል ላይ ወንጀል ከተፈጸመ ተከሳሽ ላይ ቅጣቱ ከብዶ እንዲወሰን አቃቢ ህግ ለፍርድ ቤቱ ያቀርባል ማለት ነው። ይህን ከመዘገበ በኋላ የተከሳሽን የቅጣት አስተያየት ፍርድ ቤቱ ይጠይቃል። ተከሳሽ አቃቢ ህግ እንዲህ ሲል የቅጣት ማክበጃ ቀርቦብሃል፣ በአንተ በኩል የምታቀርበው ነገር ካለ አቅርብ ይለዋል። ተከሳሽም ለምሳሌ የቤተሰብ አስተዳዳሪ ሊሆን ይችላል። በመጀመሪያ አቃቢ ህግ ቅጣት ማክበጃ ብሎ ያቀረበባቸው ምክንያቶች የሚቃወማቸው ከሆነ አቃቤ ሕግ የቅጣት ማክበጃ ብሎ ያቀረባቸውን ነገሮች በግልጽ ይቃወማል። በሰው ምስክርን ይህን ላለማድረጌ የሰው ማስረጃዎች ሊቀርቡልኝ ይገባል፣ ይህን ላለማድረጌም የሰነድ ማስረጃ ፍርድ ቤቱ አቅርቦ ያረጋግጥልኝ፣ አቃቤ ሕግ በማክበጃነት የጠቀሳቸው ጉዳዮች እኔ አልፈጸምኩም ወይም ደግሞ እኔን የሚገልጹ አይደሉም፣ እሱ በገለጸው አግባብ አይደለም ብሎ ሊቃወም ይችላል። ከዛ ቀጥሎ የቅጣት አስተያየት የቅጣት ማቅለያ ካለው ቅጣት ያው በወንጀል ሕጉ ላይ ወይም ደግሞ በተከሰሰበት ድንጋጌ የተቀመጠ ቅጣት አለ። ስለዚህ ያ ቅጣት ከዚህ ዓመት እስከዚህ ዓመት የሚል አለና ያ ቅጣት ቀሎ እንዲወሰንለት ተከሳሹን አደገኛነት በማያሳይ መልኩ እንትን የሚል ካለ ቤተሰብ አስተዳዳሪ ነኝ፣ እናቴን አስተዳድራለሁ፣ አባቴን አስተዳድራለሁ፣ እህትና ወንድሞቼን አስተምራለሁ፣ ማገዛቸው እኔ ነኝ፣ ሌላም በበጎ አድራጎት የሚያግዛቸው ልጆች ካሉ እነሱን እኔ ነው ማስተዳድረው። ስለዚህ እኔ ብታሰር ወይም ደግሞ በእስር ብቀጣ ወይም ቅጣቱ ከበድ ያለ ቅጣት ቢያርፍብኝ እነዚህ ቤተሰቦችን ሊደርስ የሚችለውን ጫናና ተጽዕኖ ግምት ውስጥ ያስገባ ፍርድ ቤቱ ሊል ይችላል። ወንጀል ፈጽሞ የማያውቅ ከሆነ እኔ ወንጀል ፈጽሜ አላውቅም፣ ወንጀል እስከሚፈጽምበት ጊዜ ድረስ ለምሳሌ በማህበረሰቡ በአካባቢው ህብረተሰብ የዘወትር ጸባዩ መልካም እንደነበረ
ካስረዳ የሚተባበር የሚያግዝ ምስጉን ባህሪ የነበረው የኛውን አሁን ጥፋተኛ የተባለበትን ወንጀል እስኪፈጽም ድረስ ምንም አይነት ጥፋት አጥፍቶ የማያውቅና ጥፋተኛ ያልተባለ በፍርድ ቤት ጥፋተኛ ስንል ያው ዝም ብሎ ሊከሰስ ይችል ይሆናል፣ ግን ጥፋተኛ የምንለው ወይም ደግሞ እንደ ሪከርድ የሚቆጠረው ፍርድ ቤት ላይ ቀርቦ በማስረጃ ተረጋግጦበት ወንጀለኛ ወይም ደግሞ ጥፋተኛ ነህ ብሎ ቅጣት ካረፈበት ነው እንጂ አንዳንዴ በሆነ ግጭት ዕለታዊ ግጭት ፖሊስ ጣቢያ ሄደን ልንታሰር እንችላለን፣ ልንፈታ እንችላለን። ነገር ግን ፍርድ ቤት ደግሞ ክስ ቀርቦብና ክርክር ተደርጎ ጥፋተኛ ያልተባለ ሊሆን ይችላል። ያን አይደለም ፍርድ ቤት ቀርቦ ጥፋተኛ ነህ ተብሎ ማስክር ተሰምቶበት በገደብ ሊለቀቅ ይችላል፣ በስርዓት ሊቀጣ ይችላል። እንዲህ ከሆነ ነው አሁን ሪከርድ አለበት ሪከርድ የለበትም ልንል የምንችለውና ከዚህ በፊት ወንጀል ፈጽሜ አላቅም ወንጀል ፈጽሜ የማላቅ ለመሆኔ ደግሞ አካባቢው ሰው ሊመሰክርልኝ ይችላል፣ እነከሌ ይመስክሩልኝ፣ ቤተሰብ አስተዳዳሪ መሆን የሚመስክሩልኝ፣ በሰፈሩ በድሩ በቁቡ እዚህ ምስጉን የሚባሉ ስራዎችን በመፈጸሙ የሚታወቅ ከሆነ የተፈጸመው ወንጀልም ተጸጽቶ ካመነ ለምሳሌ ወንጀል ህጋችን 82 ላይ ግልጽ ያስቀምጣል። ወንጀለኛው ወንጀሉን እስካደረገበት ጊዜ ድረስ የዘወትር ጠባዩ መልካም እንደሆነና ያጠፋውም በእውቀት ማነስ፣ ባለማወቅ፣ በየዋህነት ወይም ባልታሰበ ድንገተኛ አጋጣሚ እንደሆነ ወይም ደግሞ ወንጀሉን ያደረገው በተከበረና በግል ጥቅም ላይ ባልተመሰረተ ፍላጎት ወይም ከፍ ባለ ሃይማኖታዊ፣ ሞራላዊ ወይም ማህበራዊ እምነት ተነሳስቶ እንደሆነ ወይም ደግሞ የተቃጣበት አንድ ነገር ይኖራል። ያ የተቃጣበት ከፍ ያለ አደጋ የሚያመጣበት ነገር የተቃጣበት መስሎት ያን መሰረት አድርጎ ፍርሃት አድሮበት ወይም ሊታዘዝለት የሚገባውን ወይም በስልጣኑ ስር በሚያስተዳድረው ሰው ተጽዕኖ ምክንያት እንደሆነ የሆነ ነገር ሊደርስ ይችላል ብሎ ያን ወንጀል የፈጸመው የሆነ ነገር ሊደርስብኝ ይችላል ብሎ ከሆነ ወይም ደግሞ ለምሳሌ ወንጀል ፈጸመ፣ ወንጀል ከፈጸመ በኋላ ከተጸጸተ፣ ራሱን ለህግ አካል ማንም ሳያስገድደው እጁን ከሰጠ መጸጸቱን የሚያሳይ ነው። የበደላቸውን ጉዳት ያደረሰባቸውን ሰዎች ከካሰ እነዚህን ነገሮች የቅጣት ማቅለያ ይሆናሉ ማለት ነው። ተከሳሽ እነዚህ ነገሮች የቅጣት ማቅለያ ሊሆኑልኝ ይችላሉ ብሎ ያቀርባል። ፍርድ ቤቱም ወንጀል ህጋችን 82 ላይ የተጠቀሱትን ሌላም ደግሞ ፍርድ ቤቱ የሚያምንበት ከሆነ ሌላም ማቅለያ ካለው ለምሳሌ ተሳትፎ ሊኖረው ይችላል። እነዛን ተሳትፎዎች ሁሉ ፍርድ ቤቱ እንደ ቅጣት ማቅለያ ሊይዝለት ይችላል። ለምሳሌ 86 ላይ ሌሎች ጠቅላላ የቅጣት ማቅለያ ማክበጃ ምክንያቶች ይችላል። ቅጣትን ለማቅለል በአንቀጽ 79 ያለ ወይም ደግሞ ለማክበድ አንቀጽ 182 የሚያስችል በህግ በግልጽ ያልተጻፈ ሌላ በቂ ምክንያት ሲያገኝና ይህንኑን ፍርድ ቤቱ የሚቀበለው ሲሆን ለምን እንደተቀበለው ገልጾ ቅጣትን ማቅለልም ማክበድም ይችላል። ከነዚህ አንቀጽ 82 ከተጠቀሱት ውጭ ተከሳሹ ምሳሌ በተለያየ ነገር ተሳትፎ የሚያደርግባቸው ነገሮች ሁሉ ካሉ እነዛን ሁሉ ማቅረብ ይችላል። ስለዚህ ፍርድ ቤቱ ካመነባቸው 82 ላይ የተቀመጡት ህጉ የተቀመጡ ናቸው። አንቀጽ 82 ከተቀመጡት ውጭ ደግሞ 86 ላይ የተቀመጡ አንድም ለማክበድ ሌላ ጊዜ ደግሞ ቅጣትን ለማቅለል ፍርድ ቤቱ የሚያምንበት ከሆነ የሚጠቀምባቸው አሉ። ለምሳሌ ተከሳሽ ህመምተኛ ነኝ፣ ስኳር በሽታ አለብኝ፣ ደም ግፊት አለብኝ፣ ኤችአይቪ ተጠቃሚ ነኝ፣ እነዚህ ነገሮች ሁሉ እንደ ማቅለያ መጠየቅ ይችላል። እንደገና አቃቤ ህግ በቀረቡት የቅጣት ማቅለያዎች አስተያየት ይጠየቃል። ይህ የሚሆነው ፍርድ ቤቱ ለሚሰጠው የቅጣት ውሳኔ ስለሚያግዝ ነው ይሉናል። እንዲህ ሲሆን ፍርድ ቤቱ ማክበጃ ምክንያቶችን ቅድም ተቀብሏል። ከአቃቢ ህግ ማክበጃ ምክንያት ካለ የአቃቢ ህግን የቅጣት አስተያየት ተቀብሏል። በእነዚህ ጉዳዮች ላይ እንደገና ደግሞ አቃቢ ህግን አስተያየት ይጠይቃል። አቃቢ ህግ በቀረቡት የቅጣት አስተያየቶች ላይ ከተከሳሽ እንዲህ ሲል ቅጣትን እንዲቀልለት ማቅለያ አስተያየቶችን አቅርቧል እና የምትለው ካለ ብሎ አቃቢ ህግን ይጠይቃል። አቃቢ ህግ ሊቃወማቸው ይችላል፣ ወይም ደግሞ አይ ብያዝለት አንቃወምም ሊል ይችላል። የሚቃወመው ከሆነ የሰነድ ማስረጃዎች ለምሳሌ ቤተሰብ አስተዳዳሪ ከሆነ ቤተሰብ አስተዳዳሪ ነኝ እያለ እሱ አቃቢ ህግ አይ ቤተሰብ አስተዳዳሪ አይደለም፣ ልጅም የለውም፣ ክስ ሲያሰማም ቢሆን ልጅ የሌለው መሆኑን ተናግሯል፣ አሁን እህት ወንድምና ቤተሰቤን አስተዳድራለሁ ያለ ቅጣቱ እንዲቀልለት እንጂ እያስተዳደር አይደለም በእውነትም ብሎ ሊቃወም ይችላል። እንዲህ ከሆነ ፍርድ ቤቱ የሰነድ ማስረጃ ከሚኖርበት ቀበሌ እንዲያመጣ ማድረግ ነው ያለበት። የተከሳሽን መብት በሰፊው መጠቀም አለብን። ፍርድ ቤቶች ተከሳሽ በስር ያለ ሊሆን ይችላል፣ በተለይም ጥፋተኛ ከተባለ በኋላ ውጭ ነው የሚከራከር። ተከሳሽም ቢሆን ጥፋተኛ ከተባለ በኋላ በህግ ጥላ ስር ስለሚኖር ተከሳሽን ሙሉ መብት መጠቀም አለበት። ለምሳሌ የስኳር ህመምተኛ ነኝ፣ ቋሚ በሽታ አለኝ፣ ተደጋጋሚ ደም ግፊት አለብኝ፣ ይህንን መወስዳለሁ የሚል ከሆነ አቃቢ ከተቃወሙ ባይቃወሙም ፍርድ ቤቱ ላረጋግጥ ካለ የህክምና ማስረጃ ክትትል ከሚያደርግበት የህክምና ተቋም ማስቀረብ አለበት ማለት ነው። ሌላም እነዚህ ነገሮች በማስረጃ ይጠራሉ ማለት ነው። ስለዚህ ተከሳሽ የሚያቀርባቸው እንትኖች በመጀመሪያ ግን ተከሳሽ ጥፋተኛ ተብሎ የጥፋተኝነት ውሳኔ ከተሰጠው ለምርመራ እንኳን ሲቀጠር ሁለት ነገሮችን ማሰብ አለበት።
سكر تسمت وبت على كابيك مسكر سمك كلا كيا مسكر السمت وبت فرد بيتو لمرمرة قدرو تال فرد بيتو لمرمرة كقدرو كولت عندنا قرلي عنين دميشل ويمدا مو كولت عندنا قر وصل دميشل ما جمعت على بت عندم مكلا كيا مسكر وشوي مي مكلا كيا مصر الجيد أقوى وصل مسكر ولي ويمدا مو يتخصص كبتن قصنا قرب بيني مصر الجاء سلاس تبع بلولي ناس على السنة بتشلالو ويمدا مو تفاتني يوم البال تشلالو بلو سلم يامن لمرمرة تقدرو ناوي ناس على بال ويتفاتني على بال بتكتر بتكان علوني ميلاتشو مصر الجاء وشزوم متأثر አለበት ለምሳሌ ቤተሰብ አስተዳዳሪ ከሆነ ቤተሰብ አስተዳዳሪ መሆን ህመም ካለበት ይከታተል ከሆነ የህክምና ማስረጃ ወይም ደግሞ ያንን አለብኝ የሚለውን ህመም የሚከታተል መሆኑን ከሚከታተልበት የህክምና ተቋም የህክምና ማስረጃ ማቅረብ አለበት በሰፈሩ በድሩ በአካባቢው መልካም ስነ ምግባር ካለውም ደግሞ እድር ከሆነም እድር ማህበር አለ ሊሰጠው ይችላል በሰፈር ሊሰጠው ይችላል ሰንበቴ ምናምን እንደዚህ ሃይማኖታዊ ተቋማቶች ላይ የሚያደርጋቸው ተሳትፎች ይኖራሉ እንዘን አጽፎ ሰብስቦ ማቅረብ አለበት ያን ይዞ ከመጣ ወደ ምን አንሄድም ፍርድ ቤቱ በማስረጃ እንዲያቀርብ እንተና ይልብ አቃቢ ቢቀወምም እንኳን አይ አቃቢ ዲንዲንዲ ሲል በተሰብ አስተዳዳሪ መሆኑን የተቀበለ ወመ ቢሆንም ከሳሽ ግን ከንዲንዲንዲ ማህበራዊ ሸንጎ የቤተሰብ አስተዳዳሪ መሆኑ እዚህ ቀበሌ ይዞ መጥቷልኝ ስለዚህ አቃቢ ግን መቃወም ያውድቅ ያደርጋል ማለት ነው አቃቢ ጋር አሁን ለቅጣት ማቅለያነት ነው የተጠቀመው እንኳን ቢል አይ ከመና ማስረጃ ይዞ ቀርቧል በተለይ ማህበራዊ እንትኖችም የሚሳተፍ መሆኑን ማስረጃ ይዞ ቀርቧል ስለዚህ ለማስረጃ መሰማቱን ማይከደም ተቃውሞ ከተነሳበትም ተቃውሞውን ውድቅ በማድረግ እነዛ ማስረጃዎች ተቀብሎ ከዛ በኋላ ፍርድ ቤቱ እነዚህን ማስረጃዎች ከሰበሰበ ቅጣት አስተያየት ከተቀበለ ቅጣት ማክበጃን ከአቃቤ ከተቀበለ በኋላ የቅጣት ውሳኔ ነው የሚያስተላልፈው ፍርድ ቤቱ ዳኛው ለተከሳሽ የተወሰነበት ቅጣት ምን እንደሆነ ይነገራል ወንጀል ጉዳይ የሚከተሉት ቅጣቶችም ሊበየኑ ይችላል ይሁም የሞት ፍርድ እስራትና የገንዘብ ቅጣትም ሊሆን ይችላል ይላሉ የቅጣት ውሳኔ ሲያስተላልፍ ሰረት የሚያደርጋቸው ነገሮች አሉ ወንጀል ህጋችን ላይ ተቀመጠ ነገር አለ ፍርድ ቤቱ ቅጣቶችንና የጥንቃቄ እርምጃዎችን የሚወስነው የዚህ ህግ ጠቅላላ ክፍል ድንጋጌዎች እንዲሁም ስለ ወንጀሎችና ስለ ቅጣታቸው የሚደነግጉትን የልዩ ክፍሉን ድንጋጌዎች መሰረት በማድረግ ነው ቅጣት ሊወሰን የሚገባው የወንጀል አድራጊውን የግላዊ አደገኛነት መጠን ያለፈ የግለሰቡን ወይም የተከሰ ሳፉን ይሁን ታሪኩን ወንጀል ለማድረግ ያነሳሱትን ምክንያቶች የሐሳቡን አላማ የግል ኑሮ ሁኔታውን የትምርት ደረጃውን እንዲሁም ወንጀሉን ከባድነትና ያፈጻጸሙን ሁኔታዎች በማመዛዘን ቅጣት ይጥላል ማለት ነው ይሄን ሲል ምን ማለት ነው ለምሳሌ አንዳንዴ ሰው ሊገደል ይችላል ግን አገዳደሎቹ ሁኔታዎች ከባድ የሚያደርጉት አለ ለምሳሌ ሰው አንዴ ተኩሶ ከገደለው በኋላ አስከሬኑን ደጋግሞ በመሳሪያ እየተኮሱ መምታት የተለያየ አፈጻጸም ወንጀሉን ሲፈጽም ከብዱ የሚችሉ ሊያስቀይሙ የሚችሉ ድርጊቶችን ወንጀሉን ገና ሊፈጽም ሲል ወይም እየፈጸመ ያለ ያደረጋቸው ድርጊቶች የተከሳሹን አደገኛነት የሚያሳይ ከሆነ እነዛ ሁሉ ግምት ውስጥ ገብተው የቅጣት ውሳኔ ይተላለፋል ማለት ነው ቅጣት ውሳኔ ያው ፍርድ ቤቱ ስራ ጉዳዩን ሲያየ ነበረው ፍርድ ቤት ስራው ከዚህ ላይ ያልቃል ማለት ነው የወንጀል ስነ ስርዓት ህጋችን አንቀጽ 149 ንዑስ ቁጥር 5 ላይ በግልጽ ተመላክቶ ይገኛል ቤቱ ጥፋተኛ ብሎታል ጥፋተኛ ካለ በኋላ ንዑስ ቁጥር 5 ላይ ከዚህ በኋላ ፍርድ ቤቱ ቅጣትን ይወስናል ቅጣቱም የተሰጠበትን የህግ ቁጥሮች ጠቅሶ መጻፍ ነው በቃ እያንዳንዳቸው አሁን ስናወራቸው የነበሩት ነገሮች ሁሉ ነገ አንደኛው አካል ይግባይ ስለሚጠይቅ ከሳሹ ጥፋተኛ ተብሏል ቅጣት ተላልፎበታል ስለዚህ ወደሚቀጥለው አካል ወደሚቀጥለው የበላይ ፍርድ ቤት ይግባይ ስለሚጠይቅ እነዚህ ምንላቸው ምናወራቸው ቅጣት አስተያየት ሁሉ ነገሮች መዝገቡ ላይ ማረፍ አለባቸው ስለዚህ ቅጣት የየው ፍርድ ቤት ቅጣት በተከሳሹ ላይ አሁን ወንጀል ህጉ 88 ላይ ያሉትን ነገሮች ባካተተ ሁኔታ የቅጣት ውሳኔው ተመጣጣኝ ሆነ ቅጣት ይጥልበታል ማለት ነው። ከዚያ የሚከተለው ይግባኝ ነው የሚሆነው ይግባኙን ተከሳሽ ወይም ከሳሽ ሊያቀርብ ይችላል አለበለዚያም ደግሞ ሁለቱም ሊያቀርቡ ይችላሉ ይግባኝ ማለት የበታች ፍርድ ቤት ውሳኔ ለድጋሚ እንዲታይ ለበላይ ፍርድ ቤት የሚወስድበት ሁኔታ ነው ይግባኙን ለሰማው ፍርድ ቤት የሚያቀርበው ሰው ይግባኝ ባይ ይባላል ይግባኝ ባይ ይግባኝ ሰሚው ፍርድ ቤት በበታች ፍርድ ቤት የተሰጠውን ፍርድ እንዲለውጥለት ወይም እንዲያሻሽልለት ይጠይቃል ሁለቱ ተከራካሪ ወገኖች ሊጠይቁበት ይችላሉ በዚህ ውሳኔ ላይ አንዳንዴ ደግሞ አንደኛው ተከራካሪ ወገን ለምሳሌ ተከሳሽ የአምስት ዓመት ጽኑ እስራት ተፈርዶበታል ሲባል በዚህ የአምስት ዓመት ጽኑ እስራት ይግባኝ ሊጠይቅ ይችላል። ፍርድ ቤቱ ያለ አግባብ ነው ጥፋተኛ ያለ በጥፋተኝነቱ ላይና ሁለት ነገር ነው በዚህ ላይ የሚያቀርበው።
ፍርድ ቤቱ አምስት አመት ጽኑ እስራት ብሎ ምሳሌ ነው ቢፈርድበት ተከሳሽ በሁለት ነገር ሊጠየቅ ይችላል። አንደኛው ጥፋተኛ መባሌ ተገቢ አይደለም ሊሆን ይችላል። ሁለተኛው ደግሞ በቅጣቱ ላይ ቅጣቱ ከብዷል። ምሳሌ ያው ጊዜ ሰዓት ስለሌለ እንጂ ገደብ የሚባሉ ነገሮች አሉ። በገደብ ለወጣ ይገባል፣ በገንዘብ ተቀጥቼ ለቀቅ ይገባል። ጥፋተኛ ብባልም የፈጸምኩት ድርጊት ከባድ ባለመሆኑ የቤተሰቦች ሁኔታ፣ ልጆች አሉኝ፣ ሚስት አለኝ፣ ስራ አለኝ፣ ስለዚህ እኔ እስር ቤት ስገባ እነዚህ ቤተሰቦቼ ተጽዕኖ ላይ ስለሚወድቁ፣ ችግር ላይ ስለሚወድቁ፣ ለእነዚህ ቤተሰቦቼ ደግሞ የእኔ መኖር አስፈላጊ ስለሆነ፣ የእኔ አለመታሰር አስፈላጊ ስለሆነ እኔ እስር ቤት ከገባው ስራዬ ይቆማል፣ የሚያስተዳድራቸው ሌላ ሰው የለም። ስለዚህ እነዚህ ነገሮች ግምት ውስጥ ገብተውልኝ ቅጣቱ በገንዘብ ይሁንልኝ፣ ቅጣቱ በገደብ ይሁንልኝ ብሎም ሊጠይቅ ይችላል። ምናልባት ህጉ የማይከለክል ከሆነና የወንጀል አፈጻጸሙን ሁኔታ ታይቶ በገደብ የሚደረግ ቅጣት አለ፣ በገንዘብም ሊቀጣ ይችላል። ምናልባት ህጉ የሚከለክላቸው ነገሮች ደግሞ አሉ። ገደብንም የገንዘብ ቅጣትንም ይከለክላል። የሚከለክላቸው ከሆነ ደግሞ ይከለክላቸዋል። የማይከለክላቸውም ሆኖ ፍርድ ቤቱ ተከሳሹ በገንዘብ ቢቀጣ በገደብ ቢለቀቅ ተከሳሹን አያርመውም አያስተምረውም ብሎ ካሰበ ቀበለው ይችላል፣ ቅጣቱን ሊፈጽምበት ይችላል። መከላከያ ምስክሮች በአግባቡ አስረድተውልኛል፣ ነገር ግን ፍርድ ቤቱ የማስረጃ ምዘና ችግር አለበት ሊል ይችላል። የተለያየ ምክንያቶችን ጠቅሶ በጥፋተኝነቱ ላይ እንትን ሊል ይችላል። ሁለተኛው ደግሞ ጥፋተኛ መባልም አልነበረብኝም፣ ቅጣቱም ደግሞ ተጋኗለኝ፣ ወይም ደግሞ በገንዘብ መቀጣት ሲገባኝ በእስራት መቀጣቴ ተገቢ አይደለም፣ በቅጣት ማቅለያ ጊዜም እነዚህ ነገሮች አቅርቤያለሁ፣ የፈጸምኩት ወንጀልም ደግሞ እንዲህ እንዲቀለል ያለ ነው፣ ወይም ደግሞ የወንጀል አፈጻጸሜ ሲታይ ከባድ አልነበረም። ስለዚህ በገደብ ፍርድ ቤቱ ሊቀጣኝ ሲገባ፣ በገንዘብ ሊቀጣኝ ሲገባ በእስራት ቅጣት መወሰኑ ተገቢ አይደለም ብሎ ጥፋተኝነቱ ላይና በቅጣቱ ላይ ሊጠይቅ ይችላል፣ ወይም ደግሞ በቅጣቱ ላይ ብቻም ሊጠይቅ ይችላል። ተከሳሹ ከሆነ አቃቢ ሕግ ከሆነ ደግሞ ቅጣቱ አንሷል ብሎም ሊጠይቅ ይችላል። ሁለቱም ሊጠይቁ ይችላሉ። ጥፋተኛ ተብሎ ከሆነ ቅጣቱ አንሷል። በነጻ ተሰናብቶ ከሆነም ደግሞ ነጻ መሰናበቱ ተገቢ አልነበረም። ምሳሌ ወይ መጀመሪያ የአቃቢ ሕግ ምስክሮች እንደተሰሙ የአቃቢ ሕግ ማስረጃ ተመዝኖ ተከሳሽ የወንጀል ድርጊቱን እንዲህ አድርጎ ፈጽሟል ብሎ አቃቢ ክስ ያቀረበ ቢሆንም ያቀረባቸው ምስክሮች ግን ወይም ማስረጃዎች አቃቢ እንደመሰረተው ክስ አይነት አድርገው አላስረዱለትም። ካላስረዱ ደግሞ ተከሳሹ ነፃ ነው ሊሰናበት የሚገባ ብሎ በነፃ ገና መከላከያ ማስረጃ ሳይሰማ ነፃ ተሰናብተው ከሆነም በዚህም ሊጠይቅ ይችላል አቃቢ። አይ ባቀረብነው ክስ ምስክሮቻችን አስረድተዋል፣ የሰነድ ማስረጃም አቀርበናል፣ ስለዚህ ፍርድ ቤቱ ተከሳሽን በወንጀል ስነስርዓት ህግ ቁጥር 141 መሰረት ነጻ ያሰናበተው ተገቢ ስላልሆነ ተከሳሹ እንዲከላከል ተብሎ የስር ፍርድ ቤቱ ውሳኔ ይሻርልን ብሎ አቃቤ ህግ ይግባኝ ሊጠይቅ ይችላል። መጨረሻ ላይም ደግሞ ተከሳሽ የመከላከያ ምስክር አሰምቶ ተከላክሏል ተብሎ በወንጀል ስነስርዓት ህግ ቁጥር 149 ውስጥ ቁጥር 2 ነጻ ቢሰናበትም ተከሳሽ የቀረባቸው የመከላከያ ምስክሮች የእኛን ምስክሮች የሚያስተባብል አይደለም፣ ክሳችንም አላስተባበለም፣ ምስክሩንም አላስተባበለም። ስለዚህ ፍርድ ቤቱ ነጻ የለቀቀው ተገቢ አይደለም፣ ጥፋተኛ ይባልልን ብሎ የስር ፍርድ ቤት ውሳኔ እንዲሻርለት ሊያቀርብ ይችላል። ወይም ደግሞ የተሰጠው ቅጣት አስተማሪ አይደለም፣ ከተከሳሹ አደገኛነት፣ ከተከሳሹ የወንጀል አፈጻጸም አንጻር የስር ፍርድ ቤቱ የሰጠው ውሳኔ ተከሳሽን ሊያስተምር የሚችል ሌሎችንም እንደ ማስተማሪያ ሊሆን የሚችል አይደለም። ስለዚህ የስር ፍርድ ቤቱ ቅጣት ይሻሻልልን ወይም ደግሞ ተሽሮ እንደገና ከፍ ያለ ቅጣት ይቀጣልን ብለው ሁለቱም ሊያቀርቡ ይችላሉ። በነገራችን ላይ ቀደም የእምነት ክህደት ቃሉን ሲሰጥ ተከሳሽ ወንጀሉን አምኛለሁ ወይም ደግሞ ወንጀሉን ፈጽሜያለሁ፣ አዎ ጥፋተኛ ነኝ ብሎ በዝርዝር የወንጀል ድርጊቱን የፈጸመ መሆኑን አስረድቶ ከሆነ መጨረሻ ላይ የቅጣት አስተያየት አቀባበሉ አሁን ልክ በወንጀል ስነስርዓት ህግ ቁጥር 149 ቁጥር 1 መሰረት ጥፋተኛ የተባለ ተከሳሽ እና በስነስርዓት ህግ ቁጥሩ 134 ቁጥር 1 ባመነው ጥፋተኛ የተባለ የቅጣት አስተያየት አቀባበላችን አንድ አይነት ነው። ቢያምንም ለምሳሌ አምኖ ጥፋተኛ ቢባል ተከሳሹ ፍርድ ቤት ቀርቦ ያመነ እንደሆነ ወንጀሉን ፈጸመውን ዝርዝር ያስረዳ እንደሆነ ፍርድ ቤቱ እዛው ላይ በ134 ንዑስ ቁጥር 1 መሰረት ጥፋተኝነት ውሳኔ ይሰጣል ይላል። ስለዚህ የወዲው ጥፋተኛ ከተባለ የቅጣት አስተያየት ለአቃቢ ህግም የምንጠይቀው ለተከሳሹም የምንጠይቀው ቅድም መከላከያ ምስክር የአቃቢ ህግ ምስክር ተሰምቶ ጥፋተኛ ተብሎ የቅጣት አስተያየት በተቀበልነው አይነት ነው። ምስክር ተሰምቶባት አምኑም ጥፋተኛ ቢባል የቅጣት አስተያየት አቀባበላችንና የቅጣት ውሳኔ አሰጣጣችን ተመሳሳይ ነው። ልዩነቱ ምንድን ነው? ያኛው ተከሳሽ የወንጀል ድርጊቱን የፈጸመ ቢሆን አምኖና ተጸጽቶ ወንጀሉን ድርጊት ሳይክድ የቀረበ ስለሆነ እንዳንድ የቅጣት ማቅለያ ይያዝለታል። ስለዚህ በዚህ አግባብ ነው የሚሆነው።
እንግዲህ አድማጮቻችን የወንጀል ክስ የፍርድ ሂደት በተመለከተ በተከታታይ ሁለት ፕሮግራሞች ዘንላችሁ የቀረብነው ይህን ይመስል ነበር። አብዛኛውን ጊዜ በወንጀል ክስ ጉዳይ ላይ ነገሮች ውስብስብና ጊዜም ሊፈጁ ስለሚችሉ ፍርድ ቤት ክሱን ያጓተተ ነው የሚሉ ተደጋጋሚ ቅሬታዎች ሲደመጡ ይስተዋላል። ይሁን እንጂ የወንጀል ክስ የፍርድ ሂደት ነገሩ ውስብስብና በሰው ህይወት ላይ ውሳኔ የሚያሳርፍ በመሆኑ ነገሩን በጥራት ለማየትና ያለውን የፍርድ ቤት ሂደት ግምት ውስጥ ማስገባት እንደሚገባ በተከታታይ በነበረን የወንጀል ክስ የፍርድ ሂደት መሰናዷችን ግንዛቤ አግኝታችኋል ብለን እናስባለን። ቆይታ አደረግነው በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ዳኛ ከሆኑት ወይዘሮ ኢትዮጵያ ንጋቱ ጋር ነበር። ሳምንት በሚኖረን መሰናዶ ሌላ ርዕሰ ጉዳይ ይዘንላችሁ ቢሆናል። የፕሮግራሙ አዘጋጅ ጌታቸው ስንታየው ነበርኩ። ሳምንት በሚኖረን ዝግጅት እስከምንገናኝ የሳምንት ሰው ይበለን።